እንኳን ወደ ድንቅ ተፈጥሮ ቻናላችን በደህና መጣችሁ በዚህ ቻናል ከጥልቁ ቅያኖስ እስከ ህዋ ያሉ ድንቅ የተፈጥሮ ክስተቶችን እንመለከታለን አብራችሁን ቆዩ በዛሬው ፕሮግራማችን ወደ ጥልቁ ህዋ ተጉዘን ተፈጥሮን እናደንቃለን ስለ ጋላክሲዎች ምን ያህል ያውቃሉ መጨረሻው በማይታወቀው ህዋ ውስጥ ከ1 እስከ 200 ቢሊየን የሚቆጠሩ ጋላክሲዎች እንዳሉ ጥናቶች ይጠቁማሉ እያንዳንዱ ጋላክሲ ምን ያህል ግዙፍ እንደሆነ በጥቂቱ ለመገንዘብ ታላቁንና ጎረቤታችንን አንድሮሜዳ ጋላክሲ ድንቅ ተፈጥሮ በአጭሩም ቃኘው በሰፊው የህዋ ጥልቅ ውስጥ አንድ ልዩ የሰማይ ውበት በተመስቶ ይወስደናል የአንድሮሜዳ ጋላክሲ እኛ ካለንበት ሚልኪዌ ጋላክሲ በ2.5 ሚሊዮን የብርሃን ዓመታት ርቀት ላይ የሚገኙ አንድሮሜዳ ለእኛ ጋላክሲ በጣም ቅርብ የሆነ ሙላላ ና ጥምስ ባለው ክንዶች የተከበበ ጋላክሲ ነው ይህ በጣም ግዙፍ ጋላክሲ ከምድር ሲታይ ከመመገቢያ ሳህን ያነሰ መጠን ያለው ይመስላል ሆኖም ይህ ሳህን መሳይ የብርሃን ዲስክ ከ2000 የብርሃን ዓመታት በላይ የሆነ ዲያሜትር ሲኖረው በግምት 1 ትሪሊዮን ኮከቦችን በውስጡ ይይዛል ለግንዛቤ እንዲረዳ አንድ የብርሃን ዓመት ማለት ወደ 95 ትሪሊዮን ኪሎ ሜትር ገደማ ይሆናል እናም የዚህን ጋላክሲ ዲያሜትር በኪሎ ሜትር ማሰብ ሊያደክመን ይችላል ይህ ግዙፍና ኦብ ጋላክሲ ከመሬት በዓይናችን እንደሚታይ ታውቃላችሁ ያዩት ሁሉ የሚያደንቁት ድንቅ የተፈጥሮ ትይንት ነው አንድሮሜዳ ጋላክሲ በሌሊት ሰማይ ላይ ደካማና ረዥም የብርሃን ችጋግ ሆኖ ይታያል ከትንት ጀምሮ ያለ አጉሊ መነጽር በዐይን የሚታይ ጋላክሲ እንደሆነ ይታወቃል ሳይንቲስቶች ጎረቤታችን አንድሮሚዳ ጋላክሲ ከእኛው ሚልኪ ጋላክሲ ጋር ለመጋጨት በሂደት ላይ ይገኛል ይላሉ እንደ ተመራማሪዎች ኢታይ በቅርቡ የሚከናወን ሳይሆን ከአራት ቢሊዮን ዓመታት በኋላ ሲሆን እነዚህ ሁለት ግዙፍ ጋላክሲዎች በሚፈጥሩት ግጭት አዲስና ድንቅ ነገር በህዋ ውስጥ ይፈጥራሉ ተብሎ ይጠበቃል የአንድሮሚዳ ተመዝማዛ ክንዶች አዲስ በተወለዱ ትኩስ ሰማያዊ ኮከቦች ያጌጠና በት የሚታየው ማዕከላዊ ቦታው ደግሞ ያረጁ ቀዝቃዛ ኮከቦች እና እጅግ ግዙፍ የችለማ ጉድጓድ የሚገኝበት ሲሆን አንድሮሜዳ በተለያየ ደረጃ ያሉ ከዋክብትን የያዘው ተፈጥሯዊ ክስተት ነው ይህ ድን ጋላክሲ ያሚሆን ያገኘው ውብ በሆነችው የኢትዮጵያ ልልት አንድሮሚዳ መሆኑ ቀደምት ታሪካችን ምን ያህል የገዘፈ እንደሆነ የሚያሳይ በመሆኑ የሚያስደነቅ ነው ሳይንቲስቶች አንድሮሚዳን ለማጥናት እጅግ የላቁ ቴሌስኮፖችን እና የምርምር መሣሪያዎችን ይጠቀማሉ ሚስጥሩን በመፍታት እና ስለአጽናፈ ሰማይ ያለን ግንዛቤ ለማሳደግ በምርምር ተተምደዋል ለመሆኑ ወደዚህ ግዙፍ ጋላክሲ የሰው ልጅ ለመሄድ ቢፈልግ ምን ያህል ጊዜ እንደሚፈጅበት ያውቃሉ ብርሃን በሚጓዝበት ፍጥነት በሚሄድ ልዩ መንኮራኩር ተሳፍሮ ቢከንፍ 25 ሚሊዮን ዓመታት ይፈጅበታል ስለዚህ ጎረቤት ጋላክሲ አንድ ቀን እንጎበኛለን ብላችሁ አትዘናጎርሱት ይልቁንስ በሚያምር ምሽት ሰማይ ጥሩ ቴሌስኮፕ ጠምዳችሁ በቅርበት እያያችው የአምላክን ድንቅ ሥራ ብታደንኩ በቂ ነው የአንድሮሚዳ ጋላክሲ የትልቁ ዩኒቨርስ እና ምስጢር ማሳያ ነው